ሰላም እንደምን ዋላችሁ ውድ እንጀራ ኦፍላ ቲክታክ ዩቲዩብ ተከታታዮች ሰላም እንደምናችሁ። ሰርቪስ ኢንጂን አለች እዚህ ጋር ፍላሽ ያደረገች ትንሽ ኢንጂን ሚስፋየር አለው። የመኪና እንደምታዩት 0300 ሲሊንደር ነምበር 1 ሲሊንደር ነምበር 2 ሚስፋየር ግራፍ አለው። እንግዲህ ይህንን መኪና ቼክ ለማድረግ ትንሽ መንተፋተፍና የሰርቪስ ኢንጂን ምልክት መብራት መጥፋት ፍላሽ እያደረገች ነው። በዚህ አጋጣሚ እንደዚህም ሆኖ መኪናው ረግጦ የሚሄድበት ጊዜ ምንም አይነት ችግር የለውም። ችግሩ በስ ብሎ የሚሄድበት ጊዜ በሚያቀዘቅዝበት ጊዜ ነው ትንሽ ካቶፍ የሚያደርገው ላይክ እንደ ሚስፋየር ነገር የሚንቀጠቀጠው። ነظريا እንደዚህ በምናይበት ጊዜ ያው የኢንጂን ኮምፕሬሽን ችግር ያለ መሆኑ ያስታውቃል። ምክንያቱም የኢንጂን ኮምፕሬሽን ችግር የሚሆንበት ጊዜ ሚስፋየሩ ከዚህ በላይ ሊሆን ይገባዋል። ይሄ የፋይሪንግ የመቀጣጠያ ከባኻህ ማለት ያው ኢንጀክተር እንደዚሁም ኮይል እና በዋጂ ስፓርክ ፕለግ ማለት ነው የተያያዘ ነገር ነው ብለን የገመት ነው። ያው አንዳንዴም አይሲ የኮምፒውተር አይሲም የሚሆንበት አጋጣሚ አለ። እንግዲህ ይህንን ያው ዲያግኖስ ያስፈልጋል። ትሮፕ ኮድን አይተን ያው እነዚህ ፊሊፒኒዎች የስራ ባልደረቦች ዲያግኖስ አድርገው ያው መጀመሪያ አላሳየኋቸውም እንትኑን ዲያግኖሱን ያው ውጤቱን ፔፐሩን ብቻ ነው መጀመሪያ ይዤ የመጣሁት። እዚህ ጋር አሁን ማኒፎልዱን እየከፈቱ ነው። ያው 6 ሲሊንደር ሲሆን ማኒፎልድ በሚነሳበት ጊዜ የፋይሪንጉ ማኒፎልዱ የሚያርፍበት ቦታ ቀዳዳዎች ስላሉ እነሱ ቀዳዳዎች ጥንቃቄ ይደረጋል። ምክንያቱም አንዳንድ ጊዜ ስፓርክ ፕለግ በምንቀይርበት ጊዜ አንዳንድ ሜካኒክ አለ ዝርክርክ ያለ ነገሮችን በቦታው የማይመልስ እዚህ የሚወድቅ እቃ የሚወድቅበት ሚስማር የሚወድቅበት አለ። ይሄ ከተላጃው ማኒፎልዱ ከተፈታ በኋላ ቀዳዳዎቹን ቶሎ ብለው ይዘጓቸዋል። በጨርቅ ወይ በሶፍት የተጠቀለለ ጨርቅ ሶፍት እንደዚህ ይዘጋሉ። ያው ፊሊፒኒ ያው እንደምታውቁት ትንሽ ኦርጋናይዝ ናቸው በስራቸው። ዝርክርክ ያለ ነገር የለም። ያው ይሄ ዝርክርክ ያለ የሜካኒካል እንትን አሰራር በአብዛኛው የሚታየው ይሄ የአፍሪካና የኤሲያ የአረቡ አካል ክፍል ላይ ነው። ስፔሻሊ ኤሲያ እና አፍሪካኑ ትንሽ ኦርጋናይዝ አይደለም። ጨርቁንም መፍቻውን ሁሉንም በአንድ ቦታ ማስቀመጥ እንትን አለ። በዚህን ጊዜ መኪናው ቢመጣበት ጊዜ አንተ ይዘው የመጣው ችግር ሶልቭ ተደርጎ ሌላ ችግር የሚያጋጥምበት ምክንያት አለ። ከዝርክርክነት የተነሳ ያው ሌላ ችግር ሊመጣ ይችላል። ያው እንደምታዩት ቶሎ ብሎ ቀዳዳዎቹን እየሸፈኑ ነው ያሉት። በመቀጠል እንግዲህ ያው ማኒፎልዱን ያወጡታል ማለት ነው። ማኒፎልዱን አውጥተው ስፓርክ ፕለጉን ኮይሉን ቼክ ያደርጋሉ። ይሄ ሁሉ እንግዲህ ለቼክአፕ ነው፣ ገና ስራ አይደለም። ስራ የሚሆነው ዲያግኖሱ ካለቀ በኋላ ለደንበኛ እንናገራለን። ፓርት ካለው አንዳንድ ጊዜ ፓርት ላይ ኖረው ይችላል እና ፓርት ካለው ፓርቱ ይሄን ያክል ይፈጃል፣ የእጅ ስራ ይሄን ያክል ይፈጅብሃል ተብሎ ደንበኛ ይነገርና ደንበኛ አፕሮቭ የሚያደርግበት ጊዜ ሙዋፍቅ ከሆነ መኪናው ወደ ስራ ይገባሉ ማለት ነው። አሁን ግን ያው የዲያግኖስ እቺ መኪና የሰርቪስ ኢንጂንሱን ፍላሽ የምታደርግበት የምትበራበት የበራች የጠፋች ፍላሽ ታደርጋለች እና የእሷና የትንሽ የመንቀጥቀጡ ችግር ምን እንደሆነ የዲያግኖሱ ፕሮሲጀር ነው ያለው። አሁን ያው ማኒፎልድ አንስተውታል ኦልሬዲ። በመቀጠል እንግዲህ ወደ ኮይሎቹ የ1 ቁጥርና የ3 ቁጥር ኮይል ቼክ ያደርጋሉ። እንግዲህ ያው ባንኳን ባንክቱ ምን ለው ነገር አለ። ባንኳን ከኋላ ነው ያለው። ባንክቱ ከፊት ለፊት ያለው ኮይሎች እሱ ይሄኛው ባንክቱ ነው። ከፊት ለፊት ከውስጥ ያለው ባንኳን ነውና እንግዲህ ያው እንደምታዩት እየፈታ ነው። ከከፈተ በኋላ እንደገና ወደ እንትን ሄዳለን፣ ቼክአፕ እንሄዳለን ማለት ነው።
ተከታተሉ እስከ መጨረሻው። ኮይል ይወጣል። የኮይል ከሆነ ኮይሉ ምን ቦታ ላይ ኤሌክትሪክ የሚሰርቅ ካለው የተበላሸ ካለው ወይ ስፓርክ ፕለጉ ክራክ ካለው ይታያል። እንደዚሁም ኢንጀክተርስ ከተበቶ የራሱ ቼክአፕ ማድረጊያ እንትን አለ። የሚያጥብም ቼክ የሚያደርግም GDI ሲስተም ጅሃዝ አለ። ቼክ ማድረጊያ ማሽን አለ፣ ማጠቢያና ቼክ ማድረጊያ እዛ ቼክ ይደረጋል። ያው ከዚህ በፊት እንደነገርኳችሁ አንዳንድ ጊዜ ያው ለማሳጠብ በኻህ ለማሳጠብ ኢንጀክተር ማለት ነው። በኻህ እንግዲህ ያው ስንሄድ ኖርማል ወርክሾፖች ላይ ሰናዕያ ላይ በኻሁን ይፈቱትና በፉርሻ በኻህ ማጽጃ በማጽጃ ይረጩትና ከዛም በኋላ በፉርሻ ጥብጥብ አድርገው በአየር በቤንዚን በቤንዚን እንደዚህ ነፍተው አጥበው ይሰጡናል። ያ ትክክለኛ የኢንጀክተር አታጠብ አይደለም። ኢንጀክተሩ ግድ ጀሃዝ ሜሽኑ ላይ ተገጥሞ የመርጨቱ ልክ ኖርማል ነው፣ ኖርማል አይደለም፣ አረጫጩ ከኖርማል በታች ነው፣ ያንሳል ወይ ብዙ ይረጫል የሚሉን ነገር ይታያል። ምንም ነገር ካለው ደግሞ በጀሃዝ በስነ ስርዓት የራሱ የሆነ ኬሚካል አለው፣ ማጠቢያ ፍላሽንግ ማድረግ ያለው በሱ በስነ ስርዓት ይታጠባል። ለብዙ ጊዜም ያው ያገለግለናል ማለት ነው። በዚህ መልኩ ነው እንግዲህ እንትን የምናደርገው። አሁን ኦልሬዲ ወደ በዋጂውን አሳየኝ ብየዋለሁ ቅድም። በዋጂውን ያው ይሄንን ሪከርድ ማድረግላችሁ ያው ቅድም ተፈቶ ምናምን ቅድም ያስገባሁት ካለቀ በኋላ ነውና በዋጂውን አይቼዋለሁ። በዚህ አጋጣሚ የወጣው ውጤት ኖርማሊ የሁለት ኮይል ነምበር 1 እና ነምበር 3 ኤሌክትሪክ ወደ ውጭ የመርጨት ባህሪ አይተንበታል። ስፓርክ ፕለጉ በጣም ተበላሽቷል። ስፓርክ ማድረጊያው አናቱ ላይ ሳይሆን በነጩ በኩል በመስታወቱ ነጩ በኩል በዛ በኩል የመማረት ባህሪ፣ ይሄ መመረት ደግሞ የኤሌክትሪክ እንትን ስለሚሰርቅ ያኔ ያለው እኛም ያፈርተን ነበር ምናልባት አይሲም እንዳይሆነ የኮምፒውተር ነገር ግን ይሄ መኪና በኢንጂን ቲዩን አፕ እንደሚያልቅ አሁን ከተወሰነ ደቂቃ በኋላ እንነግረዋለን። ደንበኛውን ብለናል ቅድም ኦልሬዲ ተነግረነዋል። በዚህ አጋጣሚ ነግረነዋል። ኢንጂን ቲዩን አፕ ከሁለት ኮይል ጋር ሁለት ኮይል ይቀየራል፣ ስፓርክ ፕለግ ይቀየራል። በዋባ ተረትል ባዲ ይታጠብና ሪሲት ይደረጋል። ኦክሲጅን ሴንሶር ሀሳስ ሸክማን የምንለው ኦክሲጅን ሴንሶሮች ይታጠባሉ። ኢንጀክተርስ ረበሮቹ ጅልደት ረበር ይቀየራል ከታጠበ በኋላ ማለት ነው። ኖርማል ቲዩን አፕ ተደርጎ ጃህዝ ይሆናል። በዚህ መልኩ የዛሬው የኢንጂን ሚስፋየር እና የሰርቪስ ኢንጂን ሱን ላይት ፍላሽንግ ፕሮሲጀር ይህን ይመስል ነበር። ቢዚ ነበርኩኝ። ያው ከተሰራ በኋላ ካለቀ በኋላም ቪዲዮ ሰራለሁ ብዬ ነበር፣ ነገር ግን ቢዚ ስለነበርኩ ነው። በዚህ ሰዓት በዚህ አጋጣሚ መኪናው ሬዲ ሆኖ አልቋል ማለት ነው። እንግዲህ ሁላችሁም ይህንን ቪዲዮ ላይክ እያደረጋችሁ ለብዙ ባለመኪኖች ለማወርዳቸው የፍሬን ይሁን የሙቀት፣ የዘይት መብላት፣ የመንተፋተፍ፣ የድምጽ፣ የሐዝፍያ ፑሊንግ፣ የማንኛውም ሜካኒካል ችግር በአማርኛ በሀገራችሁ በምታውቁት ቋንቋ በአማርኛ ጽፌ ታጋርጌ ያለውኝ ቪዲዮዎች አሉ። ገብታችሁ ቪዲዮቹን እየገባችሁ እያያችሁ ላይክ አድርጉ። አዳዲስ ነገር እንዳወርድም ሰብስክራይብ ያላደረጋችሁ የምትከታተሉ ሰዎች ሰብስክራይብ አድርጉና ሌሎች ሰዎችም ሼር አድርጉልኝ። በዚህ አጋጣሚ ለምታበረታቱ እህት ወንድሞች እጅግ በጣም አመሰግናለሁኝ። ኢንሻአላህ የኛ ፐርፐስ የምናውቀውን ነገር ለእናንተ ሼር ማድረግ ነው። ትንሿን የምናውቃት ነገር ለእናንተ ሼር እናደርጋለን። እናንተም ያላችሁ የሜካኒካል ግንዛቤ ትንሽ በተወሰነ ደረጃ እንዲጨምር ይደረጋል። መካኒክ ጋር ሄዳችሁ የሚያታላችሁና የማያታላችሁ መካኒክ የምትለዩበትን ስታንዳርድ እንድትደርሱ ትልቁ ምኞታችን ነው። ውጭ ሀገርም ያላችሁ የማንም ባንጋሊና ፓኪስታኒ መጥቶ ሱዳኒ መጥቶ በእናንተ ብር መሞከሪያ እንዳይሆን
እያንዳንዱ ትንሽ ግንዛቤ ከወሰዳችሁ ሁሉን ነገር ሊገባችሁ ይችላል። የት መሄድ እንዳለባችሁ፣ ምን ማድረግ እንዳለባችሁ ኢቭን ስለ ሰርቪስ ስኬጁል ራሱ ጠንቀቃችሁ ታውቃላችሁ ማለት ነው። እንግዲህ ያው በዚህ መልኩ እንግዲህ ቪዲዮዎቻችንን እየሰራን ብዙ አሉ። በማንኛውም የመኪና ችግር ላይ ብዙ ቪዲዮዎችን ለቅቅ ያለሁኝ እየገባችሁ ሁላችሁም እዩ። ለባለ መኪኖች መኪና ያላቸው ውጭ የምትኖሩም ኢትዮጵያ የምትኖሩም በዚህ አጋጣሚ እኔ ቪዲዮዎችን ገብቼ ቼክ ሳደርጋቸው በጣም ከ165% ይመስለኛል ኢትዮጵያ ውስጥ ነው የሚከታተሉት። በጣም ብዙ ተከታታይ ያለው ኢትዮጵያ ነው። በመቀጠል ያው አረብ ሀገር ነው። አረብ ሀገር አለ፣ ኢትዮጵያ አለ፣ የኖርዝ አሜሪካን ይሄ ኢሮፕ ምናምን አውሮፓ አሜሪካ በተወሰነች ፐርሰንት ትንሽ ፐርሰንት ነው ያለችው። ገብቻቸው ነበረ። እንግዲህ ያው ይህንን አሁን የፈታው በካህ ኢንጀክተርስ ሊያጥብ ይገባል ወደ ውስጥ ማለት ነው ኢንሻአላህ። እንደነገርኳችሁ ይሄ ነው ጂሃዙ GDI የኢንጀክተር ፍላሽንግ ቴስተር እና ፍላሽ ማድረጊያ ነው። በዚህ አጋጣሚ ሜካኒኮች ወርክሾፕ ያላቸው ሀገር ይሄ የቻይና ምርት ነው። በእርግጥ ግን